هرر يفكرنا يسلام هاجرنج هرر تاريك تجبا جرنج هرر متشاوت مساك مسدست مبلات يمشلو هزبوج يالو بات كبابينج هارارجي بيكرتا بيكولنت بوندم ماماشنت بابرونت بمردادات اكروسيتوشا تتاوكالج متريوا بركاتا مجالج وهابزونو يمسراك افريكو هافرت يمسراك اثيوبياوا جيت النافرت يسلتاني فاناوغي كدمت ينك دمبرت يمتشاشا لنات يهزبوش كيناي وبت ابري كوكب يابرونت بالماتب سرك لغا يدمي بالتقا يسلام تككلن يالكيت ليلام ليلام يمات تقربت مدراي سيامي يالو تقلات يدابو سميلم يمدمر بكو يسلام يفكر يمتشاة المدر يبهل يأمنت يوكت يأونت بر مداهي هبر حارر حارر انقوان يسولج يسولجنا جلم تدمرو يمين وربز كلل نو كمسراك أفريكا تنتهي كتموش عن دوابة مهون بتباب بروت منغستات يتمهرت يساين سننا يبهال درجت مالتم يونيسكو بكر سنت يتمزقبت جوننا يتنتهي تيتيوبيا سلطاني هياو مسكر تدرقاي متقود رو هارر كزاري عن ديشي عامت بفيت بسبات تنيوك في لزمن سلمك قرقرا درسانات يمسكر عالو كفتنيا يسلت عنيد قد درجة علي بدرسة جبت باسرا سدستنيا وفلة زمنم حاررن يبركاتا تاريكاوينا بالايك ارسوش بالبيتون زند ادلون فترو اللاتال كالنزي يهارر ملياك ألمونو بزمنات كزلق وتمكاكل دقمو بكتموا يسان الزروبات ينبرو تقاتو تشل مكلاكل باسرا سدستنيا وفلة زمن عقاماش بوقتو حاررن يستداد دروات ينبروت عمير نور كتموان كتقات لمكلاكل بميل يغنبوت بحلاي بيتوچنا يكتموا يوست لوست منغدوچن ياقفو يجاغول گمب اسم الدين بري ويم شوابر اسسون بري ويم فلانابر ارغوب بري ويم مرغوبابر بدرو بري ويم بودابر سغودات بري ويم سنغابر بميلو سياميوچ يميترو 5 طنتاي بروچ علوت የሐረሪ ህዝብ የኪነ ህንጻ ችሎታውን የሚያስመሰክር የታሪክና የጥበብ መዘክር የሆነው ጀጎል ግንብ እንደ አውሮፓ አቆጣጠር በ2006 በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም በአለም ቅርስነት በመመዝገብ የኢትዮጵያ ኩራትና ምልክት መሆን ከመቻሉ ባሻገር በጀጎል ግንብ በተከበበችው የሐረሪ ከተማ በአነስተኛ የመሬት ስፋት በርካታ ጎብኚዎችን ከሚያስተናግዱ ጥቂት የዓለማችን ከተሞች አንዷ አድርጓታል። ዓለም አረን ዶክና ኔቸራት ትውልዶችን ተሻጋሪ ዘመናትን መስካሪ በሆኑት ቱፊቶቿና ቅርሶቿ ብቻ አይደለም ከኪነ ህንጻዎቿ ልቀት ባለፈ ያው ሆኖ ዛሬም እየኖረ ባለው ሰዋዊ እሴቷም የተለያየ እምነት ባህልና ቋንቋ ያላቸው ህዝቦች ለዘመናት በሰላምና በፍቅር የኖሩባትና ዛሬም የሚኖሩባት የሀገራችን ከተማ በመሆኗ ሐረር ከቅርስነት ባሻገር ለአውሮፓ ቆጣጣር በ2003 አራት በሰላም በመቻቻል በመፈቃቀርና በልማት ከተማነት ዓለም አቀፍ ሽልማትና ዕውቅናን አግኝታለች። በዚህ ዓለም አቀፍ ክብር ሐረር የመደመር አምባሳደር ሆናለች። በቅርቡ ደግሞ ሐረር የሸዋል ኢድ በዓል አከባበር ከዓለም የማይዳሰሱ ቅርሶች መካከል አንዱ ሆኖ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ማለትም ዩኔስኮ በማስመዝገብ በዓለም አደባባይ የኢትዮጵያን ስም አስጠርታለች።
በዚህም ሐረር በኢትዮጵያ ካሉ ከተሞች በዩኔስኮ ሁለት ቅርሶችን ያስመዘገበች ከተማ አለመሆን ስትበቃ የሸዋል ኢድ በዓል በማይዳሰስ ቅርስነት በዩኔስኮ የተመዘገበ አምስተኛው የኢትዮጵያ ቅርስ ሆኗል። ከሐኪም ጋር አድርጌ ፍንትው ብላ ፈክታ የምትታየ የምስራቅ ማኮከብ ሐረር የኢትዮጵያ የብልጽግና አማዳት አንዱ የሆነው ቱሪዝም ውስጥ አይነተኛ ሚና የምትጫወተው ሐረር ከፈረንጆቹ ሰኔ 2023 ጀምሮ ደግሞ 115 ሀገራትን በያዘው የቅርስ ከተሞች ድርጅት ውስጥ በአባልነት ተመዝግባለች። ይህም በከተማዋ የሚገኙ ባህላዊና ታሪካዊ ቅርሶችን ለማልማትና ለቱሪዝም ዘርፉ እድገት ከፍተኛ አስተዋጽኦ እንደሚኖረው ታምኖበታል። ባለፉት 5 አመታት ለውጡን ተከትሎ መደመር የህብረ ብሔራዊ ወንድማማችነት ቀመር የሀገራዊ እድገት ማስፈንጠሪያ ሞተር ተደርጎ መወሰዱ እንደ ሐረር ላሉ በመደመር ዛሬያቸውን ከትናንት የገመዱ በመደመር እሴቶች ነጋቸውንም ለሚያራምዱ ተጨማሪ ጉልበት እንደሚፈጥርላቸው አይጠራጠርም። አጋር ፓርቲ በሚል ሲያሜ ባይተዋር ሆነው የቆዩትን ፓርቲዎች በኩል ደረጃ አሳትፈው ለውጡ የወለደው ብልጽግና ፓርቲም እንደ ትልቅ ድልም እድልም የሚቆጠር ነው። ማንኛውም ዜጋ የብልጽግና ፓርቲ አባል ሆኖ ሀገሪቷን ሊመራ ይችላል እንደ ብልጽግና ማለት ነው። ቀድሞ በነበረው አሰራር እንግዲህ ጠቅላይ ሚኒስትር የሚሆነው በኢህአዴግ ነው። ኢህአዴግ ላይ ያለ ብቻ ነው። ኢህአዴግ ላይ ደግሞ ያሉ በኢህአዴግ ውስጥ ደግሞ ያሉ ፓርቲዎች ይታወቃሉ። ከዛ ውጭ ያሉ ሌሎች አካላት፣ ሌሎች ብሔር ብሔረሰቦች በሀገሪቷ ቁልፍ ጉዳዮች ላይ የመሳተፍ ውሳኔ የመስጠት ሀገሪቷን የመምራት እድል አልነበራቸውም። ስለዚህ ብልጽግና ፓርቲ በፍትሃዊነት መርህ አጠቃላይ ኢትዮጵያውያን ወይንም ማንኛውም ዜጋ በሀገሪቷ መጻኢ ዕድል ላይ የመወሰን የመሳተፍና የመምራት እድልንም ያጎናጸፈ ስለሆነ ይሄም የብልጽግና ፓርቲ ሊመሰረት መነሻ ተደርጎ ሊወሰድ የሚችል ጉዳይ ነው እያስቀምጣለሁ ነው። በስንዴ ኤክስፖርት፣ በግሪን ሌጋሲ፣ በመሰረተ ልማት የጀመርናቸው ስራዎች ተሰናስለው ውጤት እያመጡ የበለጸገች ያደገች ኢትዮጵያን እንፈጥራለን። ልክ እንደ ስንዴው የኢትዮጵያ መንግስት አላማና መሻት ኢትዮጵያ በቀደመው መንግስት የተጫነባትን ከፍተኛ እዳ ማቃለል ነው። ትልቁ የዚህ መንግስት ህልም በምግብ ራስ መቻል፣ በርከት ላሉ ሰዎች ስራ መፍጠር፣ የተሻለ ጂዲፒ ማምጣት ብቻ ሳይሆን የእዳ ቀንበር ያጎበጣትን ኢትዮጵያ እዳዋን ማቅለል ነው። ከዚህ ቀደም በብዙ መስክ ተናግረን እንዳከናወነው ሁሉ የኢትዮጵያን እዳ እናቃልላለን፣ ኤክስፖርቷን እናሳልጣለን። አንድ የሆነች የተከባበረች የምትዋደድ ትውልድ አርቆ ነገን የሚያይባት ኢትዮጵያን እንሰራለን።